السلام عليكم ورحمة الله وبركاته ورحمة الله وبركاته حررت وجايسينا موزي لزاونا خبرات باه بحر محمد من قلبي حسني خبرات بيقلاخ قلاز يوم مكببين بتقونتي إيتوبيا ومرلم إيتوبيا ناجوم أحد نتبي وقت زيو حفا جزار بينتوم لسان يزيحر الحسني نبارك متيوك محل نباركم كود تاين دور ميزي مملاء إشوتوم بلا أحد سو قرقارة نتبي ميتمرزان تنتقلتو قباسو أيانتو أحمد عينتا سعد الرحمن ይ አዱኛ ላቂ ሂዘሪንታ ሀብትዙህ ኢትዮጵያ ሞኘቤ በጂህ አፍሪካ ሀባዳቹ ሁሉፍ ኪላያ ቆፍ ደችቤም ይሊጣል ሄረይ ጉዶር አመታችቤ ታሪክ ዘዋ ሀባድዙዛት ፋይዳ ህመትሪ ኸቤም ዲባያ አፈር ዜዋ ሀማዲን ዜብ ይሊጥዛል ቀላሕባያ ዘማናች ሴና ሀጅስቤ ኮተልፋ ሽሽቲህ አመትቤም ኢትዮጵያ መደንያች አሀት ቀልቢቤ አሀት ሹቤም ቃናና ዘማናችቤ ኢትዮጵያ ሲቃህ ዚናራ ሀባድዙ ፋይደሌህ ይስቲህ ገርብደሌም አሳሲያ ኡኑም ተጌባ يخنمام يه أفريكا بيه لاكيه بروجكت بيه متجينك زيناو بلاي ليكوت زيناو زي خشوه أدواتش غرب دليم التغشام لوي بيم أباي تيم فايستين تاه تلازات ليم مصرا سينزيوم تيناخ سيكوت آني ديباي بيم إثيوبيا غير غربيم زيتشي غلاه مخنزو بيم ينج حليليه الفراكام يبيم ديبلوماسيا تينوت بيه إلا زي أغروجي بيه متفراره موني بيم يترخبالو يخنمام لكن يه حاجة بيه إثيوبيا مدنياتش زايد بيه أحد نتبيم أكانانيو بلاي كميهر زاشا ألتام سبب زم إنياج آواج زينا والداج انتنما ይሄ በጣም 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 አንጀት አንጀት የሚያቃጥል የሚያናል ነው። ይህ ኦርኩት የቴርዛልንታ ይማግድዛል ሺሚንታ ሰበብ ዞም ወላኪን ኡሱ ሩህ ዞዛት ባድ ቤ ኻድ ዞዛት ዴረስቶ ቤ ይትኮ ኢዛል ሚሁ ኒምራና ባይት ቤ ኡሱ ዛት ሓጀል አይ ቤ ጥሉቅ ባይነት መቦአ ፊዝ ቤ የትቃኛል ድሙም ቤ አዱኛ ዝነል አይ ቤ አድሊ ዘሌልነት ሞር አቲሚንታ ኦርኩት የገሲ ይለውዛል አሜሪካ ኩት ዛሉ አድሊ ሌዋ ዲሞክራጢሌ ሓረካ ናሻና ይል ዛሉ ሩስ ዩዞ ዲሞክራጢሌ ዛለዩ ጠባቡነት ሞር አቲንታ ወይም ለዲሞክራሲ ያላቸውን ጥበት የሚያሳይ ነው። እኔ የኢትዮጵያ ውሃ ያባይ ውሃ ግድብ ማለት ለኔ ሁሉ ነገሬ ነው። አለ አባይ ገዳት ባይቴ አለ ሁሉ ሺ የሚንታ ይሚ በጂህ ኢትዮጵያና ጭንቅ ይፈታል ባይቴም ይተቀብዛል ፕሮጀክትንታ ኢላ ሆጂ አሐት ሺ ስልትና ፈነበይ ቀላህባና ሆጂ ላከን ነትናፈባ ሐዛነሳ አላያች ይዘል ምዛል ሺ ኤላም ኢትዮጵያ ኩሉሳ ሩስየት ፈርክማ ትነብርኩል ዘይ ኸሹለ ባይቴ ኮታኙ መንታዋ አቡሽሽቴ ይኩሶም ሐረታኙ ኒመላና አላሁ ባይግር እኛሽ ላኪን ኢትዮጵያና ሲነኩትቤ መስኡሌ ዝናው ተዋጠን ነግራ ከዳትዞ ኢላዋ አኸር መክመሌም ዳይ ቤህ ጭንጫህ ሞኛ ይነብር በናሐል ስለዚህ ለአባይ ግድብ እንኳን ገንዘብ ቀርቶ ህይወታችን እንሰጣለን። እጅግ በጣም ለሚገርመኝ እኮ ነው አባይ የኛ ሆኖ እያለ زي أباي قداد قدير ميجا بروجكت زنا انتا زي ساي سفر زنام يتفاتن بازال انتا يا غرم قدينو يا زي غام قدينو إتوبيا ساي سفرو زي خشو مصروا سودان أحد مخنبيم قداد زوه متقان الليه زلاشوه جنجح النروم زي خشوه جنجح يوشمام جنجح زوه نتجة آيات ريخ بلايمام إتوبيا هلاكيه زروه أدلينت به نتنافا أيل زال إشوت بيم أبل تماه كانتي أزياج لكن قداد زوه تبور دقير يد حساس بيزال يتخلق زال ميحيد راه زال خانبي شرطي زوه تاخ ميزانو إتوبيا إجبه يدقال يل زال مخنزو بي أخزم الدنيا هباداج إنيات بي حف يلوكتم يعني بيه يتر ሀባሉ ይለም ይሳቲ አረብ ሊግ ሙርቲ ሙቲ ረቲ ይሁናል ይበዲባም ኢሳሐድ ወሰን ቂብላናቹ መትናፋቤ ኢትዮጵያው መሲ አድሬ በጂህሮቃ ለጡ ላኪን ኢትዮጵያናች ሰኝዚው ሁሉቁት ዘሃነለም ይም ይነች ሄለዩሜል ይህ ገዳዱ ሁነከም ሊማህዚኒርቲ ኢትዮጵያ ማኔረለም አኸዙም ወልዳሴ አሐድ ነትቤ መቃነን የሚቻለ ባዩ ኤጀንሲ ዞባህ ቀላህቲ ዛኙ ሐረር አሲማ ነባሪያች ለኢትዮጵያ ህብረተሰብ ለኢትዮጵያ ህዝብ በሙሉ ኢትዮጵያ ዳይ ሐዋዝ ሙሉለም ባዝን ወሰን ሄጅሶት ገዳድ ዝነሌ ይኹን ኩቱም አሐድ ነትስነቤ እጅዝና ሕድት ለሃዲማ ዳይ ቢህ ነቼክዴንታ ኢላዛኽ ሀገራችን እንጠብቅ ነው ምለው በህዳሴው ግድብ ላይ አንድ እንደሆነን በአገራችንም አንድ ነው የሆነው ሄጀሶን ሶጋዳድ ላይ ቤ ሀድ መኽነማ ዜገር ነው ኩትቤ ሚሄለት አላያች ገዳዳይ ሲናው ይደልጋና ገዳድ እኛዛት ዝጨነቅ ነሳ ሽርባዩማ ዘልሄጁና አኻ ሚዞሌ መስካካ ጦኛ መልታም አሁን ግን ለውሃው ትሮጣለች እንደ ዜጋ አሁን ላይ ኢትዮጵያ አሁን እየተጓዘችበት ያለው
በተለይደሞ ከዚህ ከ3 አመት ለውጦ አህድ መደኒ አኻ ወክት በኢትዮጵያ አኻ ሰፈር ክላሽ ትባ ዛልባ ሉይቤም አኻ ኦርኩት ኒውቲ መደጃው ተኸይተለማ ክልተኸይተልና ዛል ነው ዝኒውቲ ሰፈር ላይቤ የይነሽያች በኩል ዝናም ሐረካ ናሽሌ የሚቻል ባድሌም ንቃንሌ የሚቻል አላያች ሉይነታች ክም መጠቅ ማህደግ በዝሄዘሶት ሰፈር ዝናው መዋራ ሐልበና እስከ ህይወት መስዋዕት ልንሰጥ ይገባል አባይ ኪሜቀት ሲቀዝና ኢትዮጵያናች አህድነት በ ይቀጥረዛል አንዛት እጅል ኢሻራ ቲኒርዛት ኢትዮጵያ ሲቀንታማ አይዝናም አኸር ዞሌ ጭንጫ ሙኛም የሚቻል ስለቆጥቆ ሀርቲ በጀሲና ሙይዘለዛን ኸብራች መስላሉ ኸብራች ሜቀት ገረደለም ባህር ማበታት ባህክላታሽቆ ትገራርቲ ወረስደ ባሁን ከልቀላቲ